ሰላም ሰላም ኩዲ ተከታታዮች እንደምን ከርማችኋል? ዛሬ ግዲ በኢሜል ከደረሰን ጥያቄዎች መካከል አንዱ እንዴት አድርገን ባር ስቱዲዮ አንኮቫ ወይንም አናሊሲስ ኦፍ ኮቫሪያንስ መስራት እንደምንችል ነበር። እሱን ዛሬ አጠረባለን መልኩ በታይፕ 2 እና በታይፕ 3 በታይፕ 3 ሰም ስኩዌር ይላችሁ ቀርብ ያለው እንግዲህ እንደተለመደው ዳታችንን ካለበት ነው እናረጋለን ማለት ነው። ኢምፖርት አድርገን እናስተዋውቃለን ማለት ነው። ስለዚህ ነው አሁን እየተቆልፉት ይገኛለው እኔ ዴስክቶፕ ውስጥ ይገኛል። ከዛ ግሪን ነው ዩኒ ፋይል ከዛ በኋላ እዚህ ጋር እናረጋለን ማለት ነው። ኢምፖርት አረጋለሁ ማለት ነው። እዚህ ጋር በደንብ አርገን ስናይ እዚህ ጋር ትሪትመንቶች አሉ። ከእንደገና ደግሞ እዚህ ጋር የተለያዩ ቫሪያብሎች አሉ ማለት ነው። የኛው ምንድነው ግሪን ኮንተንት በዊት ላይ ያለውን እዚህ ጋር ትሪትመንቱ ምን ያህል ኢፌክት እንዳለው ያሳየናል ማለት ነው። እናም በዚህ መሰረት በቀላሉ እናረጋለን ማለት ነው። ፋንክሽኑን ከፍታለን። ከዛ በኋላ ሊነር ሞዴልን ብለን እዚህ ጋር እናስቀምጠው ምንድን ነው ይቅርታ እዚህ ጋር ኢንመነጅ ከዛ ብራኬትን ከፍትና እናደርጋለን ማለት ነው። ዲፐንደንት ቫሪያብል እና ኮንቲኒየስ ፕሬዲክተሩ ምን ማድረግ አለብን አይደንቲፋይ ማድረግ አለብን። ለምሳሌ ይሄኛው ይሄ ዲፐንደንት ቫሪያብሉን ከእንደገና ደግሞ ሊዱን ደግሞ እንደምንወሰድኩ እንደ ኮንቲኒየስ ቫሪያብል ፕላስ እንድልና እዚህ ጋር ፋክተር ብለን እናደርጋለን ማለት ነው። ፋክተራችን ደግሞ ትሪትመንት ነው። የተለያየ ትሪትመንት ተጠቅመናል። ከዛ በኋላ ዳታችን እንገባለን። ዳታ እዚህ ኳልስቱ የዳታችን ስማን ነው ግሬን። ስለዚህ ግሬን መቶና ከዛ በኋላ ኢንተር እንዳለን ከዛ በቀላሉ አኖቫ ብለን ቅንፍን ከፍትና ደብሊውኤኬ ፋንክሽን የከፈትነትን ስም እንሰጠዋለን ማለት ነው። ስንሰጠው እንደዚህ ሪዛልት ያውጣልናል ማለት ነው። ስለዚህ ይህ ምንድን ነው እዚህ ጋር እንደምታዩት ሊድ በዚህም ላይ ሲግኒፊካንት ሆነ ኢፌክት ወይም ሪሌሽንሽፕ አላቸው። ከእንደገና ደግሞ እዚህ ጋር ትሪትመንቱ ምን አለው ማለት ነው ሲግኒፊካንት ሆነ ኢፌክት አግኝቷል። ስለዚህ ትሪትመንቱ እና ሊዱም ምን አድርጓል ማለት ነው ለዚህ ኮንሰንትሬሽን በግሬን ውስጥ እንዲኖር የራሳቸውን ሚና ተጫውተዋል ማለት ነው ማለት ነው። ከዚህም በተጨማሪ ደግሞ በታይፕ ቱም ደግሞ መስራት እንችላለን። ታይፕ ቱ ሰምስኩዌር የትኛውን ደግሞ ለመስራት ላይብረሪ እና ላይብረሪ ካርድ እናደርጋለን ኮል ማድረግ እንችላለን። ኦሬዲ ቢልድ ነው። ካርዱንም ደግሞ ኢንስታል ማድረግ ትችላላችሁ። እጅግ በጣም ቀላል ነው። ስለዚህ እናደርጋለን ማለት ነው ካፒታል ኤ እናደርግና አኖቫ ብለን ከዛ ቅንፍን ከፍትና ቅድም ያስተዋወቅነውን ዋክ እናደርጋለን ማለት ነው። ኢንተር እናለን ስንል እዚህ ጋር የሆነ ታይፕ ቱ ሴት መጥቷል ማለት ነው። ቅድም የመጣለን ምን ነበር ታይፕ ዋን ሴት። በዚህ ጊዜ ደግሞ እንደምናየው ኦንሊ ምንድን ነው ማለት ነው ሊድ እዚህ ጋር ምንም ለዚንክ ኮንትሪቢዩት አላደረግም ወይም ምንም ሪሌሽንሽፕ የላቸውም። ነገር ግን ትሪትመንቱ ሃይሊ ሲግኒፊካንትሊ ምናርጓል ማለት ነው ዚንክን አፌክት አድርጓል ማለት ነው። ከዚህ በተጨማሪ ደግሞ አሰምሽኖችንም እንደተለመደው ማድረግ እንችላለን ማለት ነው። ቼክ ማድረግ እንችላለን እንዴት ነው ቫዮሌት አድርጓል ወይስ አላደረገ የሚለውን ማየት እንችላለን ማለት ነው። ስለዚህ እዚህ ጋር ዙም እናደርግላችሁ እዚህ ጋር ጥሩ መጥቶልናል። ኦልሬዲ ኢትስ ምንድን ነው ፋይን ነው ማለት ነው። ከዛ በኋላ አሁንም በመቀጠል ደግሞ ወደ ምን ሄዳለን እዚህ ጋር ኢንተር ስንል ኖርማል ኬኪዩ መጥቷል። አሁንም ከእንደገና እዚህ ጋር ስኬል ሎኬሽን ወይም ብዙ ጊዜ የኛ ስኬል ሎኬሽን የሚያሳየን ሆሞጂኒቲ ኦፍ ቫሪያንስ ነው። ምናልባት ይህን ማወቅ ከፈለጋችሁ ከዚህ በፊት የሰራሁትን ቪዲዮ መመልከት ትችላላችሁ ማለት ነው። ከዚህም በተጨማሪ ደግሞ እስቲ ኮፊሽንቶቹን እንያቸው ከዛ እዚህ ጋር የዶላር ምልክት እናስገባለን። ከዛ ኮፊሽንት ያል ኮፊሽንት ካለ በኋላ ኢንተር ስንለው እንደዚህ ያመጣልናል ማለት ነው። ይቅርታ እዚህ ጋር እንግዲህ ትሪትመንታችን ከዜሮ ነው የሚጀምረው። ነገር ግን እዚህ ጋር ሶስት ነው የሚለው ዜሮ እዚህ ጋር ኦልሬዲ በኢንተርሴት ውስጥ ምናለች ማለት ነው ሳክሪፋይስ ነው ወይም ሰብስዳያት ናለች ማለት ነው። ስለዚህ በእያንዳንዱ እዚህ ጋር ይሄኛው ኢንተርሴፕት ነው፣ ይሄኛው ግራዲየንት ነው፣ ይሄ ደግሞ አጀስትመንት ናቸው ማለት ነው። ለየፋክተሮቹ እዚህ ጋር 3.3 ነው፣ እዚህ ጋር 5.5 ነው እያለ ያንዳንዱ ትሪትመንት ምን ያደርጋል ማለት ነው አጀስትመንት ይሰጣል ማለት ነው። ከዚህም ባሻገር ደግሞ በቀላሉ የኢንተራክሽናቸውን ደግሞ ማየት እንችላለን ማለት ነው። ኢንተራክሽናቸውን ደግሞ ለማየት በቀላሉ ቅድም ፕላስ ያልነው ምን ያደርጋለን ማለት ነው ታይምስ እንላለን ማለት ነው። ስለዚህ እዚህ ጋር ዋክ የሚለውን ዋክ ቱ እንለዋለን። ከዛ ደግሞ እዚህ ጋር ፕላስ የነበረችውን እናደርጋለን ማለት ነው ኢንተራክሽን እንዲኖር ማድረግ እንችላለን ማለት ነው። ከዛ በኋላ እንተምናለን። ከዛ አኖቫ ከዛ እዚህ ጋር እናደርጋለን ማለት ነው ዋክቱ
ስለዚህ በዚህ መልኩ እንደዚህ መጣለን አሁንም ሲሚላርሊ ምንድነው ኢን ሜን ኢፌክቶቹ ማለትም ሊድ እና እንዲሁም ደግሞ ትሪትመንት ሲግኒፊካንት እና ሃይሊ ሲግኒፊካንትሊ ዚንክም እናደርጉታል አፌክት ሲያደርጉት ነገር ግን ኢንተራክሽናቸው ብዙም ማለትም ኢንተራክሽናቸው ደግሞ ሲግኒፊካንትሊ ሪሌትድ ወይንም አፌክት አላደረገም ማለት ነው ከእንደገና ለዚህም ደግሞ ማድረግ እንችላለን ማለት ነው ሞዴል ኮፊሽንቱን ማድረግ እንችላለን ማየት እንችላለን ማለት ነው ስለዚህ አሁንም እዚህ ጋር ኢንተርሴፕት ሰጥቶናል የሆነ ኢንተርሴፕት አለ ከእንደገና ደግሞ እዚህ ጋር ግራዲየንት አለ ከእንደገና ደግሞ ለእያንዳንዱ ፋክተር ምን አለ ማለት ነው እዚህ ለሜኑ አጀስትመንት አለ ከእንደገና እዚህ ጋር ደግሞ ለኢንተራክሽኑም አጀስትመንት አለ ማለት ነው ስለዚህ በዚህ ወይ አናሊሲስ ኦፍ ኮቫሪያንስን መስራት እንችላለን ማለት ነው እንግዲህ ጥያቄ አስተያየት ካላችሁ በእንደተለመደው በዲስክሪፕሽን ቦክስ ወይንም በኢሜል ላይ መላክ ትችላላችሁ እንዲሁም ደግሞ በ ኮመንትም መላክ ትችላላችሁ እንግዲህ ለጓደኞቻችሁ በአካዳሚክ ዘርፍ ላለው ሁሉ እንዲዳረስ ላይክ ሼር እንዲሁም ደግሞ ለዩቲዩብ ቻናል ላይ አዲስ ሆናችሁ ሰብስክራይብ ታደርጉ በዚህ አጋጣሚ ጠይቃችኋለሁ ያላችሁበት መልካም ጊዜ ይሁንላችሁ